ባባ ማርነሽ ወለላሽ ይረጋ አልደርስብሻል ኩኛ እጅን በዝርጋ ይዘምባባ ማርነሽ የደጃፌን መስጊያ ክፍታዲር ጌው ነበር ዛሬ ማልተዘጋ ሳትመለስት ቀር አይኔ በንበጥጋግ እንደተጋረደ ስንትክረም ትደ እየቆረቆረኝ እያስረኝ ከግር እስከ ራሴ አጉዛውን ይጥለኝ እያስረኝ ተረበሸች ነፍሴ አንቺ ጋ ይቀመጥ እባክሽኝ የልቤ ትንብታ የማትመጭ እንደሆን የኔ ዓለም እንዳልንገላታ አይኔማ ማይቲ አካሌ አይታክቱ አብሮሽ መቆየትን ውዴ ውዴ የኔው ነሽ ስሜቴ ባይን የሚገባሽ ውዴ ውዴ የኔው ነሽ ጨዋታ ባይን የሚገባሽ ከጸጉርሽ ቅንጣት አንዲቷን ዘለላ ስትወርቃ ያሳየኝ ይከፋኛልና ያንኳኳለት ሁሉ ልቤ አይከፈትም እንኳን ሳካሌ ሀሳቤ አይሸፍትም የልቤ ንግስት ታርግሻለሁ ውዴ ልሻለሁ ውዴ ውዴ ካንቺ ርቆን አይችልም ሆዴ ውዴ ውዴ የማልጠግብሽ ሆነሻል እንዴ የከንፈሯ ድባብ ጥዑም ቃል ማስፈሪያ አጀቤን ብንግ የማርያም መናኸሪያ ውበት አርከፍክፎ ተፈጥሮ የመጠናል የቁም ነገር መዝገብ የእምነት ማህተብ ናት የእምነት ማህተብ ናት የእምነት ማህተብ ናት ማርና ወተቴ ነሽ ደጋፊና ክብሬ ለቤቴ እስኪ ስሚ ልንገርሽ ላዚም ስላንቺ ካንጀቴ አንቺ ነሽ ህይወቴ የፍቅሬ እመቤቴ አንቺን ያበቀለሽ
ቤቷን አንቺን ያበቀለ ቀየው እንዴቷን አንቺን ያበቀለ ቀየው እንዴቷን